ሰላም ሰላም፣ እንዴት ናችሁ ወደ ቻናላችን ቤተሰቦች? ዛሬም ኒኪታ ምዕራፍ 1 ክፍል 5ን ይዘንላችሁ መጥተናል። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለምትከታተሉን እናመሰግናለን። ይህ ክፍል ሲጀምር ባንክ ቤት ውስጥ አንድ ሰው አንድ ጥቁር ሳጥን ሲያወጣ እንመለከታለን። በእጁም አድርጎ ሳጥኑን ይከፍተዋል። ሳጥኑንም ይዞ ሊወጣ ሲል ያላሰበው ነገር ይገጥመዋል። ባንክ ቤት ውስጥ ብዙ ዘራፊዎች ገብተው ነበረ። እነሱም ልክ ሲያዩት እጁን ወደ ላይ አድርጎ ወደ መሬት ዝቅ እንዲል ይነግሩታል። ፖሊሶችም ሲመጡባቸው በጣም ይደናገጣሉ። አንዲትንም ልጅ ይዟታል። እርሱም እርሷን ከምትይዙ እኔን ያዙ ብሎ እጁን ሊሰጥ አስመስሎ ሁሉንም ይገላቸዋል። እርሱም ፖሊሶቹ እንዳይደርሱበት ትቶ ይወጣል። በሌላ በኩል ዲቪዥን ውስጥ ለፐርሲ ስልክ ይደወልለታል። አንስቶም ሲያናግር የደወለለት ኦዌን እንደሆነ ይመለከታል። ችግር አጋጥሞኛል ብሎ ለፐርሲ ይነግረዋል። ፐርሲም ያለበት ድረስ እንደሚመጣ ይነግረዋል እና የያዘውንም ሳጥን በጥንቃቄ እንዲይዝ ይነግረዋል። ፐርሲም ሊወጣ ሲል ማይክል ወዴት ነው የምትወጣው ብሎ ይጠይቀዋል። ፐርሲም የሚሄድበት አስቸኳይ ጉዳይ አለኝ ብሎ ትቶ ይወጣል። ማይክልም ይከተለውና ደግሞ ወዴት እንደሚሄድ ይጠይቀዋል። ፐርሲም ምንም ቁብ ሳይሰጠው ትቶት ይሄዳል። በዚህ ጊዜ አሌክስ እየተከታተለቻቸው ነበረ። ወደ ኮምፒውተር ክላስም ትሄድና ለኒኪታ ሲያወሩ የሰማችውን በሙሉ ትነግራታለች። ኒኪታም የአሌክስን መረጃ ትቀበልና ታመሰግናታለች። ፐርሲም የሄደው ወደ ሞንትሪያል ነበር። ኒኪታም ሞንትሪያል ውስጥ ምን እንደተፈጸመ በዜና ለማየት ትሞክራለች። ማይክልም በጣም ተበሳጭቶ ነበር እና ፐርሲን እንዲሰልልለት ለበርኮፍ ይነግረዋል። በርኮፍም ፈቃደኛ ሳይሆን ይቀራል፣ ግን ያሳምነውና ፐርሲን መሰለል ይጀምራሉ። አንዳንድ መረጃዎችንም እየተመለከተ ባለበት ዛሬ ሞንትሪያል ውስጥ አንድ ባንክ ቤት ተዘርፎ እንደነበረ ያውቃሉ። ኒኪታም ይህንን በዜና ተመልክታ ነበር። እናም የአይንን ማንነትም ኒኪታ ትደርስበታለች እና ማይክልም ፐርሲ ሄደው ኦዌን ጋር እንደሆነ ያውቃሉ። ኒኪታም ወደ ሞንትሪያል ለመሄድ ትነሳለች። ወደ ኦዌንም ይመልሰንና ቅድም በጥይት ተመቶ የነበረበትን ሲያጸዳዳና ራሱን ሲያክም እንመለከታለን። ግድግዳ ላይም ብዙ ቢራቢሮዎች ተሰቅሎ እሱን ሲመለከት እናያለን። ኒኪታም ሞንትሪያል ደርሳ አንድ ቤት ውስጥ ትሄድና ልትገባ ስትል ፖሊሱ ይከለክላታል። በዚህ ጊዜ ጓደኛዬ እዚህ ናት ብላ ሸውደው ትገባለች። እናም አንድ ቤት ታንኳኳለች። አለቃዬ ያንቺን ስራዎች ስለሚወዳቸው እባክሽ ስራዎችሽን አሳይን ትላታለች። ልጅቷ ፈቃደኛ ሳትሆን ስትቀር እባክሽ ካልሆነ ከስራ ይባረራለሁ ትላታለች። በዚህ ጊዜ ልጅቷ ታዝንላትና ዲዛይኖቿን ለማሳየት ኒኪታን ወደ ውስጥ ታስገባታለች። ዲዛይኖቿንም አምጥታ ታሳያታለች። ኒኪታን በጣም ትወድላታለች። ልጅቷም የኦይን ፍቅረኛ ነበረች። ኒኪታም አመስግና ትወጣለች። አንድ ሳጥንም ፖሊሶቹ ሳያዋት ቀስ ብላ ትከፍትና ፖስታዎቹን አውጥታ ወደ ውጭ ትወጣለች። በመቀጠል ወደ ፖስታው አድራሻ ትደውላለች። በዚህ ጊዜ ሰዎቹ ፓስወርዱን ይጠይቋታል። ኒኪታም ፓስወርዱን ስለማታውቀው የባለቤቴ ነው፣ ግን እሱ እየማገጠብኝ ይመስለኛል። ስለዚህ እየማገጠብኝ ከሆነ እንዲይዘው ተባበሪኝ ትላታለች። በዚህ ጊዜ ሴትየዋ ታዝንላትና አድራሻውን ለኒኪታ ትነግራታለች። ኒኪታም በጣም ደስተኛ ትሆንና ወደ ተነግራት አድራሻ ትሄዳለች። እዛም ደርሳ ያለውን ነገር በአጠቃላይ ለመመልከት ትሞክራለች። እናም ኦይን ታገኘዋለች። ሽጉጥም ትደቅንበትና እጁን ወደ ላይ ከፍ እንዲያደርግና ቀስ ብሎም ብላክ ቦክሱን እንዲሰጣት ተጠይቋለች። እርሱም ብላክ ቦክሱን የሚሰጣት ያስመስልና ይደበድባታል። እናም ኒኪታ ስትወድቅ ሚስቱ ምሰራውን ቢራቢሮች ያያል። በዚህ ጊዜ በጣም ይደነግጥና እሷን መምታት ይጀምራል። እናም ምንድን ያረግሻት ፍቅረኛን እያለ እርሷን አንቆ ይዛታል። እርሲና አብሮት የሚሰራውም ሰው ወደ እርሱ ለመሄድ ዝግጅታቸውን ያጠናቅቃሉ። ወደ ዲቪዥንም ይወስደንና ሁሉም ሰልጣኞች በርኮፍ እየሰለጠናቸው እንመለከታለን። አሌክስም አንድ ነገር ያልገባት ትመስልና ክፈትልኝ ብላ የበርኮፍን አሻራ ትወስዳለች።
እናም ኪሷ ውስጥ ቀስ ብላ ከተው ትሄዳለች። ቶምም እየተከታተላት ነበረ። ክፍሏም ትገባና ቅድም የያዘችውን አሻራ አስተካክላ ታወጣዋለች። የኦይንም ፍቅረኛ ስለ ኦይን ዜና ላይ ሰምታ በጣም ተደናግጣ ወደ ቤቷ ትገባለች። ኒኪታም ቤቷ ውስጥ ሆና ታገኛታለች። ወደ እነ ፐርሲም ይወስደንና ኦይንን እየጠበቁት እንመለከታለን። ፐርሲም በአጉሊ መነጽር ኦይን እየመጣ እንደሆነ ያያል። በዚህ ጊዜ ኦይን ስልክ ይደወላትና ሲያነሳ ሚስት ከኔ ጋር ናት፣ ብላክ ቦክሱን ለፐርሲ በሰጠው እገላታለሁ ብላ ታስፈራሯለች። ኦይንም ደንግጦ ትቶ ይሄዳል። ፐርሲም በጣም ይበሳጫል። አሌክስም ቅድም በያዘችው አሻራ የፐርሲ ክፍል ትገባለች። እናም አንዳንድ ነገሮችን እየፈለገች ባለችበት ድምፅ ሰማና ትደበቃለች። ማይክልና በርኮፍም እዛው ክፍል ውስጥ ይገቡና የፐርሲን ቢሮ መበርበር ይጀምራሉ። በርኮፍም በሚሰሩት ስራ ደስተኛ ባይሆንም ለማይክል ሲል ያደርገዋል እና ከፍተውም ሲመለከቱ ኦይን ጠባቂ መሆኑን ይመለከታሉ። የብላክ ቦክሱ ጠባቂ ነው እና ስለ እሱ ሁሉን ነገር ያጣራሉ። የብላክ ቦክሱንም ቁጥር ሲናገሩ ሰምታ አሌክስ በቃሏ ትይዘውና ልትወጣ ስትል ቶም ይደርስና ያፍናታል። ኦይንም ወደ ቤቱ ይደርስና ኒኪታ ላይ ሽጉጥ ይደቅናል እና ኒኪታም ፐርሲ በጣም አደገኛ ሰው ነው፣ እሱ ጋር መሆን ይቅርብ ብላ ትመክረዋለች። ፍቅረኛንም የእውነት ካፈቀርካት ለእሷ ስትል እንደዚህ አይነት ስራ ይቅርብ ትለዋለች። ፍቅረኛውም መታ ታቅፈውና እባክህ እርዳት ትለዋለች። እንዲህም እየተነጋገሩ ባለበት ኦይን እንደ መስማማት ይላል። ወደ ቶምና አሌክስም ይመልሰንና ቶም በጣም ተበሳጭቶ አሌክስን ክፍል ይወስዳትና ሁለተኛ ባገኘሽ ለፐርሲ ነው ምንግርብሽ ይላታል። እሷም ልታሳምነው ብትሞክርም ሁለተኛ እንዳትደክም ያስጠነቅቃታል። አሌክስም ተናዳ ትወጣለች። ወደ ኦይንም ይመልሰናል። በዚህ ጊዜ ኦይንና ኒኪታ ሲያወሩ ከውጭ ተኮስና የኦይን ፍቅረኛ ትገደላለች። ኦይንም በጣም ይደናገጣል። መጥተውም ተኩስ ይከፍቱባቸዋል። ኒኪታም ትታጦጣለች። ኦይንንም ይይዙታል። ፐርሲም ኦይንን እየደበደበና እያስደበደበ ብላክ ቦክሱን የት ነው ያረከው እያለ ይጠይቀዋል። ኦይንም ፍቅረኛ ስለተገደለችበት በጣም ተበሳጭቶ ነበረ። ስለዚህ ምንም ነገር ላለመናገር ይወስናል እና ቢደበድቡትም አልሰማ ይላቸዋል። አሌክስም ለኒኪታ የብላክ ቦክሱን ቁጥር ትነግራታለች። በርኮፍና ማይክልም እያወሩ ኒኪታ ደውላለች ብሎ አንድ ሰው መጥቶ ለማይክል ይነግረዋል። ማይክልም ተናዶ ሊያናግራት ይሄዳል። አሌክስም በርኮፍ ጋር ትመጣና ስለረዳኸኝ አመሰግናለሁ ብላ ኪሱ ውስጥ የሆነ ነገር ትከትበታለች። ማይክልም ኒኪታ ማናገር ይጀምራል። ኒኪታም ሁሉን ነገር ተናግረዋለች። እናም ፐርሲ ጋር ትደውልና ፐርሲና እሷ የሚነጋገሩትን እንዲሰማ ለማይክል ትነግረዋለች። እናም ፐርሲ ጋር ደውላ የብላክ ቦክስን ቁጥር እንዳለ ትነግረዋለች። ፐርሲም ይደናገጣል። ብላክ ቦክስ ያለው እኔ ጋ ነው ትለዋለች እና ኦይንም ብትገለው ብላክ ቦክሱን አታገኘውም፣ ጉድክ ነው ማፈላው፣ ቁጥሩንም ሁሉን ነገር አውቃለሁ ትለዋለች። ፐርሲም በጣም ተበሳጭቷል። አሌክስም እነሱ ሲነጋገሩ የነበረውን እንዳለ እየሰማች ስለነበረ የፐርሲን አድራሻ ለኒኪታ ትልክላታለች። በርኮፍም እና አሌክስን ይሰበስብና ዛሬ ፐርሲ ክፍል የገባ ሰው አለ፣ ማን ነው እያለ ማፋጠጥ ይጀምራል። አሌክስም ተደናግጣ አርፋ ትቆማለች። እናሱም ጄድን ይጠረጥራትና አንቺ ነሽ የገባሽ ይላታል። ጄድም እኔ አይደለሁም ብትልም ለጠባቂዎቹ ሊያስወስዳት ይሞክራል። ማይክልም ይመጣና ሁሉንም እንደሄዱ ይነግራቸዋል። እናም እኔ ነኝ እዛ ክፍል የገባሁት፣ እኔን መክሰስ ከፈለግ ከሰሰኝ ብሎ ትቶ ይሄዳል። ኒኪታም እነ ፐርሲ ያሉበትን ቦታ ስላገኘችው እዛ ትደርስና ሁሉንም ትቀጠቀጣቸዋለች። በዚህ ጊዜ አጂው ፐርሲን እንዲያመልጥ ያደርገዋል እና ኦይንም ይነሳና ከአጂው ጋር መደባደብ ይጀምራሉ። እርሱንም ይቀጠቅጠውና ፐርሲ ላይ ይደርስበታል። ፐርሲንም ሊገለው ሲል ኒኪታ ከኋላው ጥይት ተደቅንበትና እንዳታደርገው፣ ፐርሲ ከሞተ የሰራ ወንጀል በሙሉ ተዳፍኖ ነው የሚቀረው ትለዋለች። እርሱም ከኒኪታ ጋር መደባደብ ይጀምራል። ፐርሲም ሽጉጥ ያነሳና መታኮስ ይጀምራል። እነርሱም ባህሩ ዘለው ይገባሉ። እርሱም አንድ ሽጉጥ ያነሳና ባህር ውስጥ ይተኩሳል። ፐርሲም ቢሮ ተቀምጦ ለበርኮፍ ኮምፒውተሬ ማን የነካው ብሎ ይጠይቀዋል። እሱም ማይክል ነው ብሎ ይመልስለታል። ኒኪታና ኦይንም እንዳልሞቱ እንመለከታለን። ይህ ክፍል ይህንን ይመስል ነበረ። በቀጣይ በክፍል 6 እስከምንገናኝ ድረስ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለምትከታተሉን እናመሰግናለን።